እሺ አሁን ደግሞ የባክኤንዱን ጨርሰናል። ወደ ጀጅ የሚያደርገው ሰርቨር እሱን ነው ምንጭ ነው አሁን ቀጣይ የሚያስፈልገን። የቅድሙ ባክኤንዱ ነው። አሁን ደግሞ ጀጅ የሚያደርግላችሁ ሰሚት የተደረጉትን ሶርስ ኮዶች ለእያንዳንዱ ጥያቄ ባላቸው ቴስት ኬዝ ጀጅ የሚያደርግላችሁ ማለት ነው። ለሱ ለነገር ነው የሚያስፈልጋችሁ። ጀጀር የሚላለ እዚህ ጋር ደግሞ ሳንድ ቦክስ ሁለቱን ነው የምትጠቀሙት። ሁለቱንም ከጊት ላይ ክሎን አድርገን ነው። እስቲ የጀጀሩን እንጀምር። ጀጀር የሚለው ሪፖዚተሪ ላይ ስገቡ እዚህ ጋር አሁንም እንዳሁኑ ጋይድ የሚያደርጋችሁ አለ። እሱን ተጠቅመን ነው አሁንም ያው ላይኑክስ ቤዝድ የሆነ ኦፕሬቲንግ ሲስተም ላይ ነው የምትጭኑት። ቅድም የጫናችሁት የባክኤንድ ማሽን ላይ ራሱም ላይ መጫን ትችላላችሁ። ወር ደግሞ ሎድ ባላንስ ለማድረግ የተለያዩ ሰርቨሮችን ክሬት አድርጋችሁ መልቲፕል ከአንድ በላይም በሆኑ ማሽኖች ላይ መጫን ትችላላችሁ ማለት ነው። የመጀመሪያው ቨርቹዋል ኢንቫይሮንመንቱን ምንጭንበትን ፒፕ ኢንስቶል ማድረግ ነው። ኦልሬዲ ቅድም አድርገናል። ካላረጋችሁ እንደ አዲስ ማሽን ላይ ታረጋላችሁ ማለት ነው። ይሄንን በመቀጠል ይሄ አንደሉስ ጀጅ የሚያደርግበት ሲስተም ለአምስት ላንጉዌጆች ነው ሰፖርት የሚያደርገው። ሌሎች ተጨማሪ ላንጉዌጆችም እናንተ ኮምፓይለሮቻቸውን እየጫናችሁ መጨመር ትችላላችሁ። ዲፎልቱ ግን አምስቱ ናቸው። ፓይተን 2፣ ፓይተን 3፣ ሲ++፣ ሲ እና ጃቫ ማለት ነው። እነዚህን ኮምፓይለሮች እና ኢንተርፕሬተሮቹን ማሽኖቻችን ላይ ግድ መጫን ይኖርብናል። ምንድን ነው የሚያስፈልጉን? ፓይተን 3 ያስፈልጋቸዋል። እነዚህን ቼክ እናርግ እስቲ። ፓይተን 3 መጫኑ ቼክ እናርግ አለ 3.8 የፓይተን 2 እሱም 2.7 አላችሁ። የጂሲሲ ቨርዥኑን ቼክ እናርግ። ኦልሬዲ ያለ 9.3 የጂ++ እሱም አለን። የጃቫ ደግሞ ጃቫ 11.0 አለ። እነዚህ የምንፈልጋቸው ላይብራሪዎቻችን ኦልሬዲ ተጭነዋል ማለት ነው። ቨርዥኖቻቸው የተለያዩ ሊሆኑ ይችላሉ። እነሱን እዚህ ጋር በተሰጣችሁ ብጭኑ የተሻለ ነው። ግን ኦልሬዲ ተጭኖ ከነበረ ችግር የለም፣ ሁሉንም ሰፖርት ያደርግላቸዋል። ግን ቤዚካሊ እዚህ ጋር ያሉት ሪኮመንድ ይደረጋሉ።